አረ ወይኔ እቺ ልጅ ችግር ውስጥ ያለች ትመስላለች። ግን ለምንድን ነው ሳትፈራ እንዲህ ፈገግ የምትለው? ምክንያቱን በዛሬው ክፍል ከተረት ተረት ጋር እናየዋለን። ከዕለታት አንድ ቀን የሙታን መሬት የሚባል ቦታ ነበረ። የሙት መንፈሶችም የሚሰሩበት ቦታ ነው። የሙት መንፈሶች ስራ የሰዎችን ህይወት ሻማ መጠበቅ ነው። ሻማው ሲጠፋም የዛ ሰው ህይወት አበቃ ማለት ነው። የሙት መንፈሱም ነፍሳቸውን ይወስደዋል፣ ወደ ፍርድም ያቀርበው ነበረ። መልካሞቹ ነፍሶች ወደ ገነት ይገባሉ፣ መጥፎዎቹ ነፍሶች ደግሞ ወደ ሲኦል ገብተው ይቀጣሉ። ማንኛውም ነፍስ ከፍርድ አይድንም ነበረ። የሙታኑ መሬት የሚመራው ዋናው ሙት መንፈስ ነው። ዋልደ የሚባል ልጅ ነበረው። የሚያስፈልጉን እቃዎች እንዳለ እዚህ ጋር ናቸው። የቀረ ነገር የለም። አሁን መውጣት እችላለሁ። ዋልዳ ተፈጥሮንና የሰውን ዓለም ውስጥ ያሉትን ፍጥሮች ይወዳል። እድሉን ባገኘ ጊዜም ወደዛ ይሄዳል። የማን ነው ውሻ ይሄ? እንዴት ወንዝ ውስጥ ታይሃለው እንዴ? ያረፉ ሰዎች ብቻ እኮ ነው የሚያዩ። ኮዲ የት ነህ? ኦኬ ያለ ድምጽም ዋልዳን አቋረጠው። የሆነች ልጅም ተጠጋች። እዚህ ነህ እንዴ? እንዴ አስጨነከኝ እኮ። ዋልዳ በልጅቷ መልካምነት ተስቦ ስለዛች ልጅ ህይወት የበለጠ ለማወቅ ፈለገና ዋልዳን ይከታተላት ጀመረ። ስሟ ፍሬና ነው። የምትኖረውም ከእናቷ ጋር ነው። እናቷ ብዙ ጊዜዋን በስራ ስለምታሳልፍ ጓደኛዋ ውሻዋ ብቻ ነበረ። አንድ ቀንም ዋልዳ የውሻውን ጊዜ እንደደረሰ አየ። ያ ውሻ ምስኪን ነው፣ የብሬያናም ጓደኛ ነው። ህይወቱን ከወሰድኩት በጣም ታዝናለች። የውሻውን ነፍስ አልወስድም ብሎ ዋልዳ ሊሄድ ሲል የሙት መንፈሱ ጌታ አስቆመው። የህይወት ሻማው አልቋል። ስለዚህ ነብሱ ወደ ሙታን ምድር መሄድ አለበት። ግን እኮ ነብሱን ካልወሰድ ነው በህይወት ይቆያል። የህይወት ጊዜው ማንኛውም ሰው መጨመር አይችልም። አድነኸው ነበረ። አሁን ግን ይህን ማድረግ አለብህ። ካልተስማማህ ምን አይነት ችግር እንደሚመጣብህ ማወቅ አትችልም። አባቱንም አለመታዘዝ ባለመቻሉ ዋልዳ ስራውን ማጠናቀቅ ነበረበት። ዋልዳ ልቡ ተሰበረ። ፍሬና ስለ ቡችላዋ ተጨንቃ አያት። ከዛ ጊዜም በኋላ የሚያምር የዱር አበባ ሁሌም መስኮቷ ላይ ታገኝ ነበረ። ጊዜያት ሲያልፉም ፍሬና አገገመች። ነገር ግን እጣ ፈንታ ለአንዳንድ ሰዎች ቀና አልነበረም። በዛ ጊዜ ዋልዳ ማድረግ የነበረበት የእሷን ነፍስ መውሰድ ነበረ። ፍሬና ዋልዳን በማየቷ ተደስታ ነበረ። ፍሬናም አበባውን ስታስተካክል ዋልዳ ገባ። በስተመጨረሻ መጣ። አትፈርኝም እንዴ? ትላንትና ስትሄድ በየቀኑ አበባ እንደምታስቀምጥልኝ አንተ መሆንህን አውቄያለሁ። በጣም አመሰግናለሁ፣ ምክንያቱም ብቸኝነቴን እንድረሳው ረድተኸኛል። ይህን ሲሰማ ዋልዳ የባሰ አዘነ። ፍሬና፣ እኔ የሙት መንፈስ ነኝ። የኮጊንና የእናትሽን ነፍስ የወሰድኩት እኔ ነኝ። ዛሬ አንቺን ልወስድ ነው የመጣሁት። ይቅርታ፣ ስራዬ ስለሆነ ነው። ሌላ ምርጫ የለኝም። ከዋልዳ በተቃራኒ ፍሬና አላዘነችም፣ ፈገግ ብቻ አለች። አልተናደድሽም እንዴ?
ከታፈንቴ ቆነ ለቀይረው አልችልም ያንተ ስራህ ነው ስራህን እየሰራህ ነው በዛ ላይ አንተ ነብሴን ስለምትወስደው ደስተኛ ነኝ ብሬና ራቅ ብላ አይኗን ጨፍና መጠበቅ ጀመረች ዋልዳ ቀስ ብሎ ስለቱን ከፍ አረገው የብሬናን ጨዋነት ሲያይ ግን ነብስሽን ልወስደው አልችልም እኔ እጠብቅሻለሁ ግን ትቀጣለህ ነገሮችም አይስተካከሉም ዘላለማዊ ምድር የሚባል ቦታ አለ አባቴ የሙት መንፈስ ጌታው ያን ቦታ አሚመራው ጌታ ጋር ምንም ነብስ ወደዛ እንዳይሄድ ስምምነት ፈጥሯል ከዛም ዋልዳ ብሬናን ወደ ዘላለማዊ ምድር ወሰዳት የሙት ጌታውም ዋልዳ ሳይመለስ ሲቀር የሆነ ችግር እንዳለ አወቀ ዋልዳ ለልጅቷ ስሜት እንዳለው ስለሚያውቅ ተነስቶ ሄደ ዋልዳ ምን ያረክ ነው ዋልዳና ብሬናም ወደ ዘላለማዊ ምድሩ ሊገቡ ሲሉ የሙት መንፈሱ ጌታው ተከሰተ ዋልዳ አሁኑኑ አቁም ቶሎ አጥሩን አልፈሽ ግቢ አባቴ አስቆመዋለሁ ግን ዋልዳ አዳምጪኝ እኔ እጠብቅሻለሁ በይ ሩጪ ክሌራ እግሬ አውጪኝ አለች ዋንዳም አባቱን ለማስቆም ሞከረ ብሬና አጥሩን ስታልፍ ፍልሚያው አቆመ ብሬና ወደ ዘላለማዊ ምድሩ ገብታለች ስለዚህ ነብሷን መውሰድ አትችልም ዋልዳ ትቆጭበታለህ በመሄድ ላይ ያሉ ድንገት ትልቅ ወታደር መንገዳቸው ላይ ቆመ ሁለቱንም ወደ ዘላለማዊ ምድሩ ጌታ ወሰዳቸው የሞት መንፈስ እዚህ ምን ያደርጋል ዋልዳ ሁሉንም ነገር ነገራት ታሪኩን ካዳመጠች በኋላ ጌታዋ አዘነችላቸው እሺ እሺ እንድትቆዩ እፈቅዳለሁ ተደሰቱ በጣም እናመሰግናለን ትንሽ ቤትም እንዲኖሩበት ሰጣቸው ድንገትም ብሬና ድካም ተሰማት ብሬና ደህና ነሽ ደህና ነኝ አየሩን ስላለመድኩት ይሆናል ትንሽ ልረፍና ደህና ሆናለሁ ዋልዳ ስለ ብሬና ጤንነት ተጨንቆ ነበረ በቀጣዩ ቀን ጠዋት ዋልዳ ለብሬና ስጦታ ፍለጋ በጠዋት ተነስቶ ወጣ አበባ መልቀምም ጀመረ ይሄ ብሬና የምትወደው አበባ ነው ትደሰትበታለች ዋልዳ በደስታ አበባውን ይዞት ተመለሰ ብሬናም ሊቀሰቅሳት ሞከረ ብሬና ተነሺ ያመጣሁልሽን እይ ብሬና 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 ምን እየተፈጠረ ነው ብሬና ተነሽ እንጂ ዋልዳ በድርጋጤ ሊቀሰቅሳት ሞከረ ነገር ግን የፈለገ ቢሞክር ብሬና አልነቃችም ጌቲት እባክሽን ብሬናን እርጃት ዛሬ ልትነቃልኝ አልቻለችም ምናልባት ደክሞት በደንብ ለማረፍ ፈልጋ ይሆናል አይ እንደሱ ሳይሆን ብሬና ድምጿን የሰማሁት መሰለኝ ተሳስተሃል እዚህ ልትኖር አትችልም እርዳኝ ዋልዳ ድምፁን የሚሰማበትን ቦታ ተከተለው ጌታዋ የሆነ ነገር እንደደበቀች አወቀና ጌታዋን መታት ዋልዳ ባየው ነገር ደነገጠ የብሬና ነብስ በጌታዋ ተይዞ ነበረ ብሬና ለምንድነው ነብሷን ያያሽው አባቴን ብትታዘዘው ይሻልህ ነበረ እኔ የሙት መንፈስ ያልወሰዳቸውን ነብሶች ወስዳቸዋለሁ ከዛም ወደ ጭራቅ ሰራዊት ቀይሬ አለምን እቆጣጠራለሁ ከሞ
ሙት ምድርም ተጀምራለው። ዋንዳ በጣም ተናደደና በኃይል መጣት። የብሬናንም ነፍስ ወስዶ አመለጠ። ጌታዋ በቶሎ ወታደሮቿን እንዲይዙት ላከች። ዋልዳ ነፍሷ ያለበት ጠርሙስን ይዞ ሲሮጥ እስያለች ወደ ጭራቅ እየተቀየረች እንደሆነ አላወቀ። ዋልዳ ሲሮጥ በጌታዋ ተመታ። ጠርሙሱም ወድቆ ተሰበረ። ብሬናም ወደ ጭራቅ ተለውጣ ነበረ። ተስፋ ባለመቁረጥም ዋልዳ ብሬናን ይዟት ሮጠ። ሌላ አስማትም ሁለቱም ላይ ተተኮሰ። ዋልዳ በቶሎ ብሬናን ተከላከለላት። ወዴት እንደምታመልጡ እናያለን። ጌታዋ እጇን ከፍ አርጋ ኃይሏን ሰበሰበች። ድንገት ጥቁር አስማት ተወርውሮ መታት። ከሩቅም የሙታን መንፈስ ጌታ ከወታደሮቹ ጋር ተጠጋ። ዋልዳ ከአባቱ ጋር ግንኙነት ስላለው የሆነ ችግር ልጁ ላይ እንደተፈጠረ አውቆ ነበረ። ወታደሮቹን ሰብስቦም ሊይዘው ሄደ። ውላችንን አታስታውስም? የኔ ምድር ላይ የሚፈጠረው ነገር ላይ ጣልቃ መግባት አችልም። አድረሰውትም፣ ግን አሁን የዘላለሙ ምድር ላይ አይደለንም። ጌታዋም ከምድሯ መውጣቱን አስተዋለች። ያለምንም ምርጫም ጌታዋ የጭራቆቿን ወታደር እንዲያጠቁት ላከች። ከባድ ጦርነትም በሙት መንፈሶቹና በጭራቆቹ መሃል ተደረገ። ጭራቆቹም እንደ ሙት መንፈሶቹ ኃይል አልነበራቸው። ከከባድ ጦርነት በኋላም የጌታዋ ጭራቆች ወታደሮቹ በሙት መንፈስ ጌታዎች ተሸነፉ። የሙቱ ጌታም የእሷን ነፍስ ወሰደው። ዋልዳም ብሬናን አጥብቆ ይዟት ነበረ። እየተሰቃየችም ነበረ። ብሬና፣ እኔ ዋልዳ ነኝ። አላወቅሽኝም? ብሬና የዋልዳን ልብስ ቀደደችውና የዱር አበባው ወጣና አየችው። ብሬና፣ ይሄ የምትወጂው አበባ ነው። አታስታውሽም? ዋልዳ? ዋልዳ፣ ተአምር ነው። ከዚህ በፊት ጭራቅ የሆነ ነፍስ ተመልሶ አያውቅ። ነገሮች አይመለሱም። ነገር ግን የአንተ ፍቅር ብቻ ነው ብሬናን ያዳናት። ደስ ብሎኛል። የብሬናም ነፍስ ወደ ሙታን መሬት ለፍርድ ተወሰደ። በመልካምነቷም ብሬና ወደ ገነት ገባች። አባ፣ ምን እየጠበክ ነው? ለምን አትከተላትም? ግን እኮ ሁለታችሁ በሙታን ዓለም ነው አብራችሁ መቆየት የማትችሉት፣ ግን የሰዎች ዓለም ውስጥ ትችላለህ። አመሰግናለሁ አባዬ። ዋልዳና ብሬና አሪፍ ሕይወት ለመኖር ወደ ገነት ገቡ። ምንም እንኳን የተለያዩ ሰዎች ቢሆኑም አይለያዩም ነበረ። ተረቱ እንደተመቸው ተስፋ እናደርጋለን። ሌላ ተረት ስንሰራ እንዲደርሶ የደውል ምልክቷን ይጫኑ። እንዲሁም ላይክ፣ ሰብስክራይብ እና ሼር በማድረግ ድጋፎን ያሳዩን። መልእክት ካሎትም ኮመንት ላይ ያሳውቁ። እናመሰግናለን።